ስጋቸውን የከዱ ቅድስና ነው መታጠቂያቸው ወንጌል የሆነ መሰረታቸው አሉ የወንጌሉ ሰማቾች የወንጌሉ ሰማቾች ጨክ ነው የወጡ ነፍሳቸውን የሰጡ ነፍሳቸውን የሰጡ የወንጌሉ ሰማቾች የወንጌሉ ሰማቾች ጨክ ነው የወጡ ነፍሳቸውን የሰጡ ጨክ ነው የወጡ ነፍሳቸውን የሰጡ ለወንጌል ምስራች ዘመን ተሰጥቶናል ለምድርና ለአራ
ፍክ በፍርሃት ስለ ወንጌል የሚሞክት አይቀርም ተብሎ ክርስቲና ድሮ አምላኩን የሚያሳይ በዘመኑ ኑሮ በልቶ ብቻ ማይሞት ለስጋው ርካታ ከቶም አይሸበር መሰማኑ ባልታ ትውልድ አለ